ሁለት እህቶችን እግዚአብሔር ነጻ ያወጣልናል አንደኛዋ ሴት ውስጥ ያለው የሞት መንፈስ ነው እገላታለሁ ብሎ የዛተ መንፈስ አለ ካንደም ሁለት ጊዜ ካለቀለት የሞት ድግስ ጌታ አድኛታለሁ አለ ዛሬ ይሄ ጂኒ ዟት ያወጣም ለቋት ይሄዳል በሉ አሁን እንመነጥራቸዋለን ናዳ አምጣሽ روانا وساس بياتل عندت سرا الفلقم سرتا غنزب ياغنيتش غيزي هوت بيتال علقلني عندت يازا غبطو ودا امتا بلوا هون ان منطراچوالن امين ሁለት እህቶችን እግዚአብሔር ነጻ ያወጣልናል امين አንደኛዋ ሴት ውስጥ ያለው የሞት መንፈስ ነው እገላታለሁ ብሎ የዛተ መንፈስ አለ ይሄንን አመት በብዙ ነው ያመለጠችው ካንደም ሁለት ጊዜ ካለቀለት የሞት ድግስ ጌታ አድኛታለሁ አለ ዛሬ ይሄ ጂኒ ዟት ያወጣም ለቋት ይሄዳል አሜን ደሞ ይገርማችሁ እግዚአብሔር እንደዚህ አለ እቺ ሴት ስሜን ተሸክማ ወደ ዓለም ሁሉ ትሄዳለች አለ አጋንንት ነው አስሮ ያዛት አይኖቻችሁን ጨፍኑ መንፈሱ ራሱን ገልጧል ናውጣ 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 ይወድቃል ገና ወጣት ሴት ነች የሞት መንፈስ ነው ውጣ አምጣሽ ተጀከማጭ አንተ አጠገባቸው ያለው ሰው ላይ በኢየሱስ ስም በሉና ተከሻው ለጫኑ አጠገባቸው ያለው ሰው ላይ ጫኑ ይወድቃል ስራዋን አወሳስ ቢያታሉ ይላል እንድትሰራ አልፈልግም ይላል ሰርታ የገባች ጊዜ ያማታል ስራ አጥና እንድትቀመጥ ነው የሚፈልገው ስራ አጥ ነው የሚያረጋት መንፈሱ የገንዘብ ያገኘች ጊዜ ሆስፒታል ነው የሚወስዳት ጆላ ያለውንም ነገር ሁሉ ይበትነዋል ውጣ አለቀልኝ ይላል እንደተያዘ ገብቶታል እግዚአብሔር በቃ ተንከራታለች አለኝ ብዙ ዘመን ውጣ አምጣልኝ ተሸከማጣ ለጌታ ክብር አምጣ በዚህ ተምጣ ለምን ብታሰቃያት ገንዘብ ጇ ላይ ገባ ማለት ያማዋ በቃ ራሷን ይጀምራታል ወጥሮ ነው የሚይዘው ከመሬት ተነስ ለምን ታሰቃያት ለምን ለምን ኮዳም እንደው እንድታገለግ ማፈልግ ስለዚህ እሱን አፈልግም ግልግላ ሞተ ለፈልግም እንድታገለግል አልፈልግም ነብይ ናት በጃ ነብይ በጃ ጋንት ይወጣል ነብይ ናት ታቀጥለኛለች ትጸልያለች ጌታ ሆይ ትላለች የጌታ ስም ሳጠራጥርም ታቀጥለኛለች ትዘምራለች እንዴት ዘምራል ፈልግም እሷ ገልግላ ማለኔ መቀጠል ነው እገላታለሁ መሞቻው ቀን እገላታለሁ እንደውም እገላታለሁ አሁን ምትሞተው በእውነት የእውነት እሷ ማለት ዓለምን ሁሉ ታዳርሳለች ጌታ እየጠራች ወይ አሁን በነለቀ ተገላታለ ገላታለሁ በእውነት እስቲ ልጋቁት ልጋቁ እስቲ ገደላት እስቲ መግደል እንዴት ነበር አገዳግዳታለሁ ነው ገላታለሁ ነው ያልከው ሰማኝ አሁን በታላቅ ድምጽ ሁለት ጊዜ ጮና ጊዜ አልቋል ኤክስፓየሪ ዴት ደረሰ ወደምትሄድበት ይጀምር በል ከዚህ በላይ ጩና ውጣ ከውስጧ የመጨረሻ ሃሌሉያ ኢየሱስ ያድናል በል
ناس تمشي هزوش ما الناس مش مدينة مدينة هزوش عسنا عبتنا خير هم اللي سمش كزيوار ها أنتي ودشي اللي وطال كده أنت هقولك جالش أشي لما نفسك الرسول ملا دموس قال لي ليش هلا سأقعد كافي علش إيش أنت ساتو تام تناقر مرو فلقو لا تهلو إيه يوم ملونا برا تقول لا تلا لمن لمن جنا كوز أنيش جنا بزوت نور أنيش لبرم قلات أني جو تشاتون كفارغونا بيسوسم تكعات ألبر كذي بالعكاتو بيسوسم تكعات ال منارقتش يلاشو يتألاتو تشاتو سمونج يتألاتو تشاتو بنان تيوتلاي ያደረጉት የትኛውም ነገር ብላችሁ ይሄ መንፈስ አሁን እንደዚህ ላይቭ እየተቃጠለ እንደሆነ እንደዛ እግዚአብሔር ጠላቶቻችሁን ያነዳቸዋል አሜን ጠላቶቻችሁን ያነዳቸዋል አሜን የስሙ ኃይል ያነዳቸዋል አሜን ኢየሱስ የሚለው ስም ያነዳቸዋል አሜን ከኔ ጋር ባካችሁ ጮክ በሉና ኢየሱስ በሉ ኢየሱስ የሱ ከስሞች ሁሉ በላይ ነው እሱ የነገስታት ንጉስ ነው አሜን በል ሁለት ጊዜ በታላቅ ድምጽ ጮና ወደ መተደበት ሂድ ከዚህ በላይ የበጀርሻ ከዚህ በላይ ለናዝሬቱ ለኢየሱስ አጨብጭቡ ለባካት ጣላት የናንተ የሆነውን ያዘውን የትኛውም ቴሪቶሪ በጌታ በኢየሱስም ለቋል አሜን ስራችሁ ተለቀቀ አሜን ጤንነታችሁ ተለቀቀ አሜን በኢየሱስም ተለቀቀ አሜን ከነጋጮ ከበሉና ተለቀቀ በሉ አሜን ነው አሜን ለጌታ ክብር ለልታ ጭብጨባ አምጡለት ቁጭ በሉ ጌታ ይባርካችሁ